ሄሎ ኤንድ ዌልካም አብርሃም እባላለሁ። ይህንን ትምህርት መከታተል የምትፈልጉ እንግዳ ተማሪዎች የዩቲዩብ ቻናል ሰብስክራይብ በማድረግ መከታተል የምትችሉ ይሆናል። ዛሬ በዚህ ቪዲዮ ስኪሚሽ የተሰኘውን አዲስ ቃል እንመለከታለን። ስኪሚሽ ሲባል ሰምታችሁ ሊሆን ይችላል። ይህ ቃል አማርኛ ትርጓሜው ግጭት ወይም ጭቅጭቅ ለማለት ነው። ግጭት ወይም ደግሞ ጭቅጭቅ ለማለት ነው። Alright. አረፍተ ነገር እንጻፍና በአረፍተ ነገር ውስጥ ያሉ አዳዲስ ቃላትን ለማየት እንሞክር። Example. Helen had a skirmish with her landlord. A skirmish with her landlord. With her landlord. About increasing of her monthly rent. Increasing of her monthly rent. Alright, በላይ በሰፈረው አረፍተ ነገር ውስጥ ያሉትን አዳዲስ ቃላት ማውጣት እንሞክራለን። Okay, new words. Helen የሚለው ይህ ቃል የሰው ስም ነው። ስለዚህ ስምን ለመወከል የገባ subject ነው እዚህ ጋር። Then ከዛ በመቀጠል had የሚል ሌላ ቃል ታገኛላችሁ። ይሄ መሆንን የሚገልጽ ቃል ነው። መሆንን የሚገልጽ ነው። የበለጠ ግን ግልጽ ለማድረግ የhave ወይም ደግሞ የhas የነዚህ የሁለቱ past had ነው። ለምሳሌ I had a car ብል መኪና ነበረኝ የሚለውን ለመግለጽ ነው። I have a car ብል መኪና አለኝ ለማለት ነው። ስለዚህ ይሄ መሆንን የሚገልጽ verb to have እንደሆነ እንድታውቁ ፈልጋለሁ። ስለዚህ የhave ምንድነው? Past ነው። Alright, then ይቺ ደግሞ a የምትል ይቺ a skirmish ይቺ a የምትል ደግሞ ሌላ ሌተር አለች። ይቺ በንግግርም ሆነ በጽሑፍ ቀድሞ ለማይታወቅ ነገር የምንጠቀምበት ነው። ስለዚህ ከኮንሶናንት ሳውንድ በፊት የምትገባነች ማለት ነው። ከተናባቢ ፊደላት ፊት ትገባለች። ከተናባቢ ፊደላት ፊት ቀድማ የምትገባነች። ኤን የምንጠቀመው ከዚህ በፊት ቀድሞ ለማይታወቅ ነገር። ለምሳሌ ኤማን ብል የትኛው ሰው ከዚህ በፊት ቀድማችሁ ያላያችሁት ስለሱ ያልሰማችሁት ሰውን ኤማን ብዬ መግለጽ ይችላል። ስለዚህ ከዚህ በፊት ቀድሞ ለማይታወቅ ነገር፣ ነገር ግን ደግሞ ከኤ ቀጥሎ የሚመጣው ሌተር ምንድነው የሚሆነው? ተናባቢ ወይም ደግሞ ኮንሶናንት ከሆኑ ሌተሮች ቀድማ ተገባለች። ኦኬ ዘን ከዛ በመቀጠል ስኪሚሽ የሚለው ነው። ስኪሚሽ ስኪርሚሽ አይደለም። ኦኬ እቺን አርን አታነባትም። ስኪሚሽ ነው የሚለው። ስኪሚሽ ግጭት ወይም ጭቅጭቅ ለማለት ነው። ዊዝ ኦኬ ዊዝ ጋር ሄር እሷ ከዛ ላንድሎርድ የሚለው ይህ ቃል የቤት ባለቤት ለማለት ነው። የቤት ባለቤት። ኦኬ በዚህ አረፍተ ነገር ሐሳብ ደግሞ አከራይ ለማለት ነው። አባውት ስለ። ኦኬ ኢንክሪዚንግ ኦር ኢንክሪዝ። ኢንክሪዝ ማለት መጨመር ማለት ነው። መጨመር። ኦኬ ዘን ኦፍ የሚለው ደግሞ የሆነ የተያያዘ
የሚለውን ሐሳብ ጠቅልሎ ለመወከል የሚገባ ነው። her አሁንም ከሷ ኦኬ ኦኬ then monthly ኦኬ የወር ወይም በወር በየወሩም ይሆናል። ኦኬ rent ኪራይ alright አሁን ቪዲዮውን እዚህ ጋር ቆም ካደረጋችሁ በኋላ ይሄንን አጠቃላይ Helen had a skirmish with her landlord about increasing of her monthly rent ሚለውን ይሄንን አጠቃላይ አረፍተ ነገር በአማርኛ ተርጉማችሁ በትክክል ለማወቅ መሞከር መልካም ነው። እኔ ደግሞ ሐሳቡን አስቀምጨላችሁ ማለፍ ፈልጋለሁ። ምንድነው የሚለው? Helen had a skirmish with her landlord about increasing of her monthly rent. ስኪሚሽ ግጭት ወይም ጭቅጭቅ እንደሆነ አይተናል። ላንድሎርድ ደግሞ ምንድነው ብለናል? የቤት ባለቤት ወይም አከራይ እንደሆነ በሐሳቡ ማወቅ እንችላለን። ስለዚህ ሄለን ወርሃዊ የቤት ኪራይ ጭማሪን በተመለከተ ከአከራይዋ ጋር ተጋጨች ወይም ተጨቃጨቀች ብላችሁ ካስቀመጣችሁ በትክክል ሐሳቡን አስቀምጣችኋል። በሌላ መንገድም ደግሞ ልትገልጹት ትችላላችሁ። ግን አጠቃላይ ከተቀመጠው ሐሳብ ውጪ ባትወጡ በጎ ነው የሚሆነው። በሚቀጥለው ሌላ ክላስ ወይም ደግሞ ቪዲዮ ይዤላችሁ መጣለሁ። እንደተናገርኩት እንግዳ የሆናችሁ ሰብስክራይብ አድርጉ። ለሌሎች ተማሪዎች ደግሞ ትንሽ ነገር ያስተምራል ብላችሁ የምታስቡ ከሆነ ሼር አድርጉላችሁ። ከስር ደግሞ ላይክ ብታደርጉ YouTube ቻናሉ ሰርኩሌት እንዲሆን ይሆናል። ኔክስት ክላስ ከምንገናኝ መልካም ቆይታ ይሁንላችሁ። ቻው።